እንደምን ኖራችኋል? እንደምን ከርማችኋል? እንደምን አመሻችሁ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ቶርናመንቱ ተጀምሯል። 8 ቤተሰቦች ተመርጠዋል። ከ8ቱ 4ቱ ውስጥ የገቡ አሉ። አሁን እናንተ 2ቱ ውስጥ ለመግባት ነው። 2ቱ ውስጥ ለመግባት ነው። ቶርናመንቱ ተጀምሯል። የፋሲካ ቀን አንድ ቤተሰብ አዲስ መኪና ይነዳል። ያ ቤተሰብ ማን ነው? የፋሲካ ቀን ቁጭ ብላችሁ ዶሮ እየበላችሁ እየገለዘላችሁ ነው የምታዩት። ያ ቤተሰብ ማን ነው? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። በህይወታችሁ አንድ ልጅ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ ዝነኛና ታዋቂ ሚሊዮነር ነው የምትሆኑት እዚህ ከመጣችሁ ነው። ታዲያ የእሸቱና የአስናቀሽ ቤተሰቦች ናቸው ወደ ሁለተኝነቱ የሚንደረደሩት። ጥያቄውን ማን እንደሚጀምር ከገነትና ከታዲዮስ አንዳንድ ሰው እንጠራና ጥያቄ እንጠይቃለን። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ቶርናመንቱ ተጀምረዋል። አንድ ቤተሰብ የፋሲካ ቀን መኪና ይነዳል። እነሱ ወይ እነሱ ሁለቱ ውስጥ ለመግባት ነው። አራት ቤተሰብ ውስጥ ገብተዋል። ሁሉም ቤተሰቦች አሁን ወደ ሁለቱ እየሄዱ ነው። እቺ የምልየ ጥያቄ ነች። ቀድሞ ነካ ጥያቄውን ይጀምራል። እንኳን ደህና መጣችሁ ታዲዮስ፣ እንኳን ደህና መጣሽ ገኒ፣ እንኳን ደህና መጣችሁ እናንተ ማለት ነው። ከምን ልንተርፍ እንችላለን? ታዲዮስ፣ ከበሽታ። ገኒ፣ ከጦርነት። ከአደጋ። ከምን ልንተርፍ እንችላለን? አንደኛው ከሞት፣ ሁለተኛው ከአይን፣ አይገርማችሁ? ሶስተኛው ከአደጋ፣ አራተኛው ከመውደቅ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ በህይወታችሁ አንድ ልጅ ወደፊት ፈቀቅ የምትሉበት ቦታ ይሆናል ብለን ነበር። ይሄ ቦታ እዚህ ቦታ ከመጣችሁ ዝነኛና ታዋቂ ሚሊዮነር ትሆናላችሁ። በየዙሩ 40 ሺህ ብር በተከታታይ 6 ጊዜ በ7ኛው መኪና የ2023/24 ሱዙኪ ስዊፍት ነው የምትነዱት። እዚህ ከመጣችሁ ነው። ታዲያ እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ሁሌ ምዝገባ አለ። በነጻ ትመጣላችሁ። ዝነኛ ታዋቂና ንብረት ይዛችሁ ነው የምትመለሱት። የአስናቀሽ ቤተሰቦች እንኳን ደህና መጣችሁ። ታዲ እንኳን ደህና ቆይ። በወለድ የሚጠሩ ነገሮችን ጥቀስ። እዳ። ምን ይፈላል? ውሃ። እጁ ረጅም ነው ለምን ትላለህ? አቅም አለው ለማለት። አዋቂ ነው በምን ምክንያት ይባላል? በሚያስተምረው ትምህርት። በወለድ የሚጠሩ ነገሮችን ጥቀስ። እዳ። የገንዘብ እዳ። ምን ይፈላል? ውሃ፣ ጠላ ወይም ውሃ። እጁ ረጅም ነው ለምን ትላለህ? ምን አይነት አቅም ነው? ወይም እሺ፣ ባለስልጣን ሲሆን እጁ ረጅም ይባላል። ባለስልጣን። አዋቂ ነው በምን ምክንያት ይባላል? በሚያስተምረው ትምህርት። ኢዘዲን፣ በወለድ የሚጠሩ ነገሮችን ጥቀስ። ልብ ወለድ። ምን ይፈላል? ደም። እጁ ረጅም ነው ለምን ትላለ? ገንዘብ ካለው። አዋቂ ነው በምን ምክንያት ይባላል? በእድሜው። ብራቮ። በወለድ የሚጠሩ ነገሮችን ጥቀስ። ልብ ወለድ አንደኛው መልስ ነው። ምን ይፈላል? ደም። እጁ ረጅም ነው ለምን ትላለህ? ገንዘብ ላለው ሰው። ባለ ሀብት ነው።
ለባለ ሀብት ነው። አዋቂ ነው በምን ምክንያት ይባላል? በድሜ በድሜ። ብራቮ ትዕግስት፣ እንዴት ነሽ? እግዚአብሔር ይመስገን። በወለድ የሚጠሩ ነገሮችን ጥቀሽ። ከወለድ ነፃ ባንክ። ከወለድ ነፃ ምን ይፈላል? ሞት ይፈላል? ይፈላል ነው እንዴ? ጠላ። እጁ ረጅም ነው ለምን ትያለሽ? ሲሰርቅ። አዋቂ ነው በምን ምክንያት ይባላል? ጠንቋይ ሲሆን። የሆነ ነገር ስታነቁ ጠንቋይ ሲሆን። በወለድ የሚጠሩ ነገሮችን ጥቀሽ። ከወለድ ነፃ ምን ይፈላል? ጠላ። እጁ ረጅም ነው ለምን ትያለሽ? ለሌባ ለሙሰኛ። አዋቂ ነው በምን ምክንያት ይባላል? ጠንቋይ ሲሆን። ሀና፣ በወለድ የሚጠሩ ነገሮችን ጥቀሽ። ጠፋብሽ። ምን ይፈላል? ቡና። እጁ ረጅም ነው ለምን ትያለሽ? ለመስራት። አዋቂ ነው በምን ምክንያት ይባላል? በሃይማኖት። በወለድ የሚጠሩ ነገሮችን ጥቀሽ። ጠፋብኝ። ምን ይፈላል? ቡና። ዱሻይ ቡና። እጁ ረጅም ነው ለምን ትያለሽ? ለስራ። አዋቂ ነው በምን ምክንያት ይባላል? በሃይማኖት። እሺ፣ መጥፎ አይደለም። በወለድ የሚጠሩ ነገሮችን ጥቀስ። ልብ ወለድ አንደኛው መልስ ነው። ሁለትና ሶስት አልተመለሰም። አራተኛው የገንዘብ ወለድ ነው። ሁለተኛው አቡ ወለድ። እሺ፣ ሁለተኛው አየር ወለድ። ሶስተኛው ውሃ ወለድ። አራተኛው የገንዘብ ወለድ ነው። ምን ይፈላል? አንደኛው አልተመለሰም። ደም፣ ሻይ፣ ቡና፣ ጠላና ውሃ። አንደኛው ጉድ ይፈላል። ጉድ። እጁ ረጅም ነው ለምን ትላለህ? ለባለስልጣን። አንደኛው መልስ ነው። እሺ ብሮ፣ ለልብስ እጅጌው ረጅም ነው። አዋቂ ነው በምን ምክንያት ይባላል? አንደኛው በእድሜ ነው። ሁለት፣ ሶስት፣ አራት አልተመለሰም። ሁለተኛው በእውቀት። ሶስተኛው በስራ። አራተኛው በማስተዋል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ አራት ቤተሰቦች መርጠናል። ከአራቱ ሁለቱ ውስጥ ለመግባት ነው። አሁን የአስናቀችና የእሸቱ ቤተሰቦች እየተጫወቱ፣ የፋሲካ ቀን አንድ ቤተሰብ ሱዙኪ ስዊፍት መኪና ይነዳል። ያ ቤተሰብ ማን ነው? ነው የአስናቀች ቤተሰቦች አሁን ያመጡት ነጥብ 62 ነው። 62 ነጥብ አምጥተዋል። በየዙሩ 40 ሺህ ብር አለ ደግሞ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ለፋሲካ አንድ ቤተሰብ አዲስ መኪና ይነዳል። የፋሲካ ቀን ነው የምታዩት። አጥንት እየጋጣችሁ ዶሮ እየበላችሁ እየዘለዘላችሁ ነው የምታዩት። ቁርጥ እየበላችሁ ነው የምታዩት። የፋሲካ ቀን አዲስ መኪና ይነዳል አንድ ቤተሰብ። ያ ቤተሰብ ማን ነው? እሺ፣ እንኳን ደህና መጣችሁ በድጋሚ። ገኒ፣ ምን መታኝ ታያለሽ? ሰዎች ትክክለኛ ባህሪያቸው የት ይደብቅ ትክክለኛ ባህሪያቸውን የት ይደብቃሉ? ፍቅረኛቸው ፊት ምን ልትግጭ ትችያለሽ? ምን አልባ ይባላል? ልብ አልባ። ምን መታኝ ታያለሽ? እንቅፋት። ሰዎች ትክክለኛ ባህሪያቸውን የት ይደብቃሉ? ፍቅረኛቸው ፊት። ምን ልትግጭ ትችያለሽ? አጥንት። ምን አልባ ይባላል? ልብ አልባ።
ልበቢስ ነው መስ ብዙ ጊዜ ልበቢስ ነው ይባላል ስንታየው አቤት ምን መጣ እንት ያለሽ እንጨት መጣ እንጨት ሰዎች ትክክለኛ ባህሪያቸው የት ይደብቃሉ ስራ ቦታ ምን ልትግጭት ቻለሽ ሸንኮራ ገዳ ምን አልባ ይባላል ቀልባልባ ቀልባልባ ምን መጣ እንት ያለሽ እንጨት ሰዎች ትክክለኛ ባህሪያቸው ነው የተደብቃሉ መስሪያ ቤት ስራ ቦታ ምን ልትግጭት ቻለሽ ሸንኮራ ምን አልባ ይባላል ቀልባልባ ወጣ እሺ መሲ ምን መጣ እንት ያለሽ ሰዎች ትክክለኛ ባህሪያቸው የት ይደብቃሉ ሰው ሲተዋወቁ ምን ልትግጭት ያለሽ በቁ ምን አልባ ይባላል ስራ አልባ እሺ ስራ አልባ ምን መጣ እንት ያለሽ ሰው ሶስተኛ መልስ ነው ሰዎች ትክክለኛ ባህሪያቸው የት ይደብቃሉ ሰው ሲተዋወቁ አው ላጅት ሰው ምን ልትግጭት ቻለሽ በቆሎ ምን አልባ ይባላል ስራ አልባ ስራ አጥ ነው የሚባለው በተለምዶ ማንደፍሮ ምን መጣን ትላለህ ፀሐይ ጎሽ ሰዎች ትክክለኛ ባህሪያቸውን የት ይደብቃሉ ቤተሰብ ጋር ምን ልትግጥ ይችላል ምን አልባ ይባላል ኮቴ አልባ ምን መጣን ትላለህ ፀሐይ ሰዎች ትክክለኛ ባህሪያቸውን የተደብቃሉ ቤተሰብ ጋር አው ምን ልትግጥ ይችላል ዝም ምን አልባ ይባላል ኮቴ ቢስ ኦኬ ወጭ መጥፋለ ምን መጣን ትላለ አንድና ሁለት አልተመለሰም ሰውና አንቅፋት ነው ምን መጣን ትላለ አንደኛው ዝና ሁለተኛው ምች ወይ መጋኛ ሰዎች ትክክለኛ ባህሪያቸውን የተደብቃሉ ስራ ቦታ ሁለትና ሶስት አልተመለሰም አራተኛው ለአዲስ ሰው ነው ሰዎች ትክክለኛ ባህሪያቸውን የተደብቃሉ ሁለተኛው ግብዣ ላይ ሞቀስ ኪላቸው ድረስ ይደብቃሉ ከዛ ፍንትው ነው እዛችሁ ሶስተኛው ቲቪ ወይም ኢንተርቪው ላይ ነው ዋው ኢንተርቪው ላይ ሁሉም መልአክ ነው ምን ልትግጥ ይችላል አንደኛው አልተመለሰም ሁለተኛው አጥን ሶስተኛው በቆሎ አራተኛው ሸንኮራ ነው ምን ሊጋጥ ይችላል አንደኛው አፈር ከድሜ ጋጥ ታዲያ ሳር እኮ ነው አፈር ከድሜ ምን አልባ ይባላል አራቱም አልተመለሰም ሰው አልባ አንደኛው ጢስ አልባ ኢንዱስትሪ ይባላል የቱሪዝም ነው ጢስ አልባ ኢንዱስትሪ ይባላል ሁለተኛው ሰው አልባ ሶስተኛው ላም አልባ አራተኛው ገንዘብ አልባ ጥቅም አልባ ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ ባለው መሰረት መጥታችኋል። በየዙሩ 40 ሺህ ብር በተከዘብ ጊዜ በ7ኛው መኪና ብለናል። መኪናውን የፋሲካ ቀን አንድ ቤተሰብ ሲሸለምታላችሁ ሱዙኪ ስዊፍት ይሰኛል። የ2023/24 ሱዙኪ ነጭም ጥቁርም ጭስ የሌለው ውሃ ጠብ የሚያደርግ አዲስ መኪና የአስናቀችና የሸቱ ቤተሰቦች ናቸው። ከአራት ቤተሰቦች ወደ ሁለቱ ለመግባት ነው ዛሬ ሻሞ
ብለን የነበረው የአስናቀሽ ቤተሰብ ያመጡት ነጥብ 62 ነው። 62 ነጥብ አምጥተው ነበረ። የእሸቱ ቤተሰቦች ያመጡት ነጥብ 42 ነው። 42 ነጥብ ከ62 ያንሳል። አጋጣሚ ነው። እናንተ የመጀመር እናንተ አሁን ከእናንተ ጋር የሚጋጠም ነው። መኪናውን ለመውሰድ አንድ ቤተሰብ ይፈልጋሉ። እነሱ አሁን እንዲህ ሊወስዱ ፈልገው ነበር፣ ግን አንድ ቤተሰብ እንጋጠም ብለው የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ፣ ዝነኛና ታዋቂ ትሆናላችሁ። የምትመጡት በነፃ ነው። ስትመጡ እዚህ ቦታ ለሚያስፈልገው መሳቅ መቻል ብቻ ነው። ቆንጆ ሳቅ ትስቃላችሁ። ለልጅ ልጅ የሚተላልፍ ጥሩ ጥረን ያለው ዋጋ ንብረት የሆነ ሳቅ ትስቃላችሁ። መኪና ይኖራቸዋል። እዚህ ከመጣችሁ ነው። ታዲያ እዚህ ለመምጣት የሚያስፈልገው በነፃ ነው፣ መሳቅ መቻል ብቻ ነው። አንድ ቤተሰብ የፋሲካ ቀን አዲስ መኪና ይነዳል። ከዛ ቤተሰብ ውስጥ አንደኞቹ ምናልባት እነሱ ይሆናሉ። ሁለተኝ ቤተሰቦች ናቸው። የመጀመሪያ ወደ ፋይናል ያለፉ ናቸው። የአስናቀሽ ቤተሰቦች ወደ ፋይናል ያለፉ ናቸው። እስኪ ሞቅ ያለ ሞቅ ያለ ሞቅ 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 አን ይነሳ ይነሳ ሞቅ አን አይነት ጭብጨባ። አሁን ነገሮችን በምልክት በመግለጽ 40,000 ብር የሚያስገኘው ቦታ ላይ ደርሰናል። 40,000 ብር ለመውጣት ድምፅ መውጣት አይቻልም፣ መጠቆም አይቻልም፣ መጻፍ አይቻልም። ይዘድን እርግጠኛ ስትሆን ነፂ እንጀምር በለኝ። ነፂ እንጀምር። እጩ ባለመኪናዎች ናቸው እነዚህ። እጩ ባለመኪና እንጀምራለን። ጌቴ መራመድ፣ መንገድ መጓዝ፣ ብር ቆጣሪ ካሸሪ ባንክ ተሰላፊ ሰልፍ ባንክ ብር መስጠት ወስዶ መሄድ ብር መውሰድ ከባንክ ከባንክ ብር መውሰድ ከኤቲኤም ብር መውሰድ ከባንክ ተበድሮ መሄድ ብር ተቀብሎ መሄድ ብር ቆጥሮ ከኤቲኤም ብር መሄድ ቆጥሮ መሄድ ተንቀሳቃሽ በሞባይል እኮ ነው ስልክ ተንቀሳቃሽ ስልክ እኮ ብይበልጣ ይገባ ነበር። መጋረድ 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 ብለህም አንትለ ወሬ ማውራት ቀበሌ ስብሰባ ማይክራፎን ማውራት ንግግር መለፍለፍ ስብሰባ ዲስኩር ሰብሳቢ እሺ ኮሚቴ ስብሰባ ጸሐፊ ንግግር ማውራት ጸሐፊ ቃለ ጸሐፊ አፈ ጉባኤ ቃለ ጉባኤ እሺ አፈ ጉባኤ ቃለ ጉባኤ ቃለ አቀባይ ቃለ ጉባኤ ቃለ አጋን አጀንዳ ብራቮ አሪፍ ነበር አሪፍ ነበር አሁን ይዘን ጥሩ ነበር አልከው መጠምዘዝ ወጌሻ ወጌሻ ውሃ ጎሽ ውሃ ዝሆን ተራራ ላይ ነው የሚኖረው። ዋልያ ዋልያ። ይህ የኢቢኤስ ቴሌቪዥን ቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ለፋሲካ ቀን አንድ ቤተሰብ አዲስ መኪና ይነዳል። እነሱ አንደኞቹ ቤተሰቦች ናቸው። ባይዘው አንደኞቹ ቤተሰቦች ናቸው። ይቀጥል። ገንዘብ መስጠት መክፈል መክፈል ገንዘብ ማበደር ማስቀመጥ ተቀማጭ ገንዘብ ባንክ ማስቀመጥ እሱ ምን መስጠት መስጠት አይ መመለስ የለውም ማክ መጀመሪያ መስጠት መስጠት መጀመሪያ ይከፈሉ ነው ብድር አይደለም ክፍያ ብርያ መስጠት ለመከራየት ወይ ለምናምን ውል ውል እና ማስረጃ ክፍያ ብር መስጠት ቀብድ ነው እንጂ ቀብድ አታውቁም እንዴ ቀብድ ልጅ ማዘል ቱታ አይ ጃኬት ካፖርት ኮት መልበስ ካፖርት ካፖርት መጽሐፍ መጽሐፍ ብዕር አሽ አጀ እዚህ ያዘው ቦሮ ተለቀቀ መጽሔት ተለቀቀ ያዘው ባጅ ላፕቶፕ
አንደኛ ቤተሰቦችን መስጡ ናቸው። አንድ ቤተሰብ ይመጣል። መኪናው ማን እንደሚወስድ ከሁለቱ ነው የምንለየው። ከማንና ከማን መኪናው ማን እንደሚወስድ። የፋሲካ ቀን አንድ ቤተሰብ አዲስ መኪና ይነዳል። ያ ቤተሰብ ማነው ነው? አንደኞቹ እነሱ ናቸው፣ ሌሎኞቹ እነማን ናቸው? አንድ ቤተሰብ ግን አዲስ መኪና ይነዳል። አዲስ መኪና ይነዳል። ሱዙኪ ስዊፍት እንቁላል የሆነች መኪና፣ ነጭም ጥቁርም ጭስ የሌላት ዋጥብ፣ ማንም ያልነዳ 00 እንቁላል የሆነች መኪና። የሚፈላሰሱት እነሱ ናቸው። እጩ ባለ መኪና ናቸው። እንግዲህ ይህ የኢቢኤስ ቴሌቪዥን ነው። እንግዲህ የአስናቃሽ ቤተሰቦች ነገሮችን በምልክት በመግለጽ ያመጡት ነጥብ 150 ነው። 150 40 ሺህ ብር አስገኝ 150 1500 ብር አላቸው። 1500 ብር አላቸው። ይህ የኢቢኤስ ቴሌቪዥን ነው። የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። ሁላችሁም ትመጣላችሁ። ክፉ አይንካ። Congrats.